ሁሌም እንገናኘው በአዲስ ዘመን የመጀመሪያ ደረጃ ትምህርት ቤት ሲሆን የትምህርት አሰጣጡና የትምህርት ቤት አገልግሎቱ እንዴት እንደሆነ በማህበረሰብ ተጠያቂዎች አባል በኩል ጉብኝት እናደርጋለን። ወደ ጉብኝቱ ሰውበት ነው እንደምታዩት ወንበር የለም ምን የለም በትምህርት ቤት አቅም የሚሰራ ነገር አይደለም እናንተም የታዘባችሁት ያያችሁትም ያለ ነገር ነው። በአንድ ቀን ለሊት ምን ሰራችሁ ስራዎች አይኖርም። የተሰሩ ስራዎች ናቸው በሙሉ ያሉት እነታው ማለት ነው። ከዚህ አንፃር እናንተም ከተለያዩ የህብረተሰብ ክፍል የተወጣጣችሁ የተወከላችሁ ስለሆናችሁ ትምህርት ቤቱ ደግሞ የማህበረሰቡ ነው። የግለሰብ አይደለም፣ የአንድ ሰው ኦር ሌላ አካል አይደለም፣ የሁሉም ህብረተሰብ ነው ትምህርት ቤቱ። የዚህ ትምህርት ቤት ማድረግ መለወጥ የህብረተሰቡ ማድረግ መለወጥ ነው። የትምህርት ቤቱ አለመለወጥ ደግሞ በዛ ነው ያክል የህብረተሰቡ ላይ ነው ተጽዕኖ ኢምፓክቱ የሚኖረው ማለት ነው። እና ከዚህ አንፃር እናንተም አይታችሁ ያሉትን ነገሮች ታዝባችሁ ትምህርት ቤቱ ምን ይመስላል የሚለውን የራሳችሁ የሆነ ኢሜጅ እንደያዛችሁ ነው የሚገባኝና እነኚህ ነገሮች ስታዩ በእናንተ በኩልም ደግሞ የሚመለከተው አካልም ይህንን አይቶ ለጉዳዩ ትኩረት ሰጥቶ ትምህርት ቤቱ የተሻለ ደረጃ ላይ እንዲደርስ ግፊት ማድረግ መቻል ያለባችሁ ይመስለኛል። እርግጠኛ ትናንት መምህራንም ከኛ ጋር ስለነበሩ ኢቨን ምክትል ዳይሬክተሩም ከኛ ጋር ስለነበሩ ትምህርት ቤቱ በቂ መረጃ አለው ብለን አስበን ነበረ። አጋጣሚ ሆኖ ግን ዛሬ ጠዋት ስንመጣ ይሄ ጉዳይ ለአቶ መኳንንት አዲስ ነበር እና ያም ሆነ ይህ ግን እሳቸው በመልካም ተቀብለውን አስተናግደውን ያለውን ነገር ለማየት ችለን ዞሮ ዞሮ ያንን እኛን ጠብቀው ስላልመጣን የተወሰነ መልእክት አለኝ ላናግራቸው ፈልጋለሁ ብለው ነው አሁን ይህንን እዚህ እንድንነጋገር ያደረግነው። ዞሮ ዞሮ ግን እሳቸው ያነሷቸው ነጥቦች ብዙ ናቸው፣ ብዙ ምክንያቶች አሏቸው። ያም ሆነ ይህ ግን ችግሮቹ አሉ። ችግሮቹ አሉ የምለው ምንድን ነው? የጽዳ ሰራተኛ ማነስ ይኖራል፣ የውሃ እጥረት ይኖራል። ያም ሆነ ይህ ችግሮቹ በእነዚህ ምክንያት የመጡት ችግሮች እንዳሉ ናቸው።